ናፍቆት ልክ እንደ ስሟ ተናፋቂ ነች። ሁለመናዋ ንጹህ፣ ሕይወት የምታለመልም፣ ከሴቶች የተለየች፣ እያየዋት የምትናፍቀኝ፣ መፈቀር የሚያንስባት፣ ሁሉ ነገሯ የተመጠነ፣ ሁሉም ወንድ ሊያገኛት የሚመኛት ሴት ነች። የሀብታም ልጅ ስለነበረች ከአባቷ ተበድራ መኪና አስመጪ ነበረች። ሁሌ ግን አንድ ነገር ግራ ይገባኝ ነበር። እንዴት የሀብታም ልጅ ሆና እዚህ ልትገኝ ቻለች? ከሷ አንድ የተረዳሁት ነገር ገንዘብ ኪስን እንጂ ማንነትን እንደማይቀየር ነው። እንደ ቀልድ እኔም ጀንበሯንና እሷን እየሸኘው 1 ዓመት አለፈን። በውስጣችን ብቻ ያዝነው ያልተገላለጽነው ነገር ግን ሁለታችንም የምናውቀው ልብ ለልብ የምናወራው ፍቅር አለ። የምትታየኝ የኔ ሆነ ነው የምታወቅኝ ባይኔ ውልኛል የምታስጨንቀኝ። አመሻሽ ላይ እንደተለመደው ከጀንበሯ በላይ ፈክታ በቦታችን ተቀምጣለች። አቤት ውበት! እኔ ግን እንደሚመስለኝ ናፍቆቴ ሳትሆን ጀንበሯን ለማየት የምትወጣው ጀንበሯ ትመስለኛለች ናፍቆቴን ለማየት የምትወጣው። ናፍቆቴ ለምን ከከተማ ወጥተን አንዝናና? ዘላ ተጠምጥማ አቅፍ አደረገችኝ። ፊቷ ላይ ያለው ደስታ ሌላ ተአምር የተፈጠረ ነው የሚመስለው። መቼ ነው ፍቅር ንገረኛ? መቼ ነው የምንሄደው? ጥያቄ በጥያቄ አደራረበችብኝ። እኮ ናፍቆቴ ላውራ። ቅዳሜ ነው ያሰብኩት። በጣም ራቀ። ከመሬት ተነስታ ድንገት አቆረፈች። የቀለበቱ ጉዳይ ስላሳሰበኝ እንጂ ነገውኑ ብንሄድ ደስ ይለኝ ነበር። እሷን ስራ እንዳለኝ አሳመኛት። በመከራ አሻለች። ሌሊት 11 ሰዓት ሲል በቅጥራችን ሰዓት ተገናኘን። መንገድ ጀምረን እሷ በምትወደው በአስቴር አወቀ በሰባራ ፎሌ የሚለውን ሙዚቃ እየሰማን መንገዳችንን እየቀጠልን እያለ ከየት መጣ ሳይባል በድንገት ትልቅ ሲኖትራክ ላያችን ላይ ወጣ። ዛሬ ናፍቆት ከሞተች 4ኛ ዓመቷ ነው። ናፍቆት እንደተናፈቀች ፍቅርም እንደታፈነ ሞተ። ከምቀመጥበት ስፍራ የሚለየው ፈጣሪ ናፍቆቴን ሲመልሳት ወይ ደግሞ እኔን ወደ እሷ ሲወስደኝ ነው የሚለው መፈክር ይዤ ጎዳና ስለወጣው እብድ አሉኝ። ግን እውነቱ ናፍቆት ያልሞተችም ሞታለች እንዴ? አንቺ ያለሽ ስላልኩኝ እኮ ነው እብድ ነው ያለኝ። ግን ተያቸው። አሁን አንቺ ዘፈኝልኝ ዘፈኝልኛ። ወይኔ ልጀምር። ተይማነሽ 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 የተኛው ልቤን ትቀሰቅሻለሽ። የተኛውን ልቤን ትቀሰቅሳለህ። ተው ማነህ
ተውማነ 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 የተኛውን ልቤን ትቀሰቅሳለህ ተውማነ አንቺስ አንቺን እንጂ እኔን የታየሽው እንቅልፋቷን ላይኔ ባይንሽ ሸኝሽው ጭር ባለው ሌሊት ምንም ሳይበግረው ልቤን በተኛበት እየቀሰቀሰው ተይማነሽ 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 ናፍቆት ተይማነሽ አልሞተች።